በኢትዮጵያ የህግ ልዕልናን ለማስፈን የተጀመረው ሂደት ፖለቲካዊ መልክ ይዟል አሉ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረሚካኤል። ሂደቱ ትግራይን ለማንበርከክ የሚደረግ ነው ሲሉ ያቀዱት ምክትል ርዕሰ መስተዳድሩ ይህም የውጭ እጅ አለበት ብለዋል። ሙልጌታ አጽባ ከመቀሌ ዘግቦበታል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረሚካኤል ወቅታዊ ጉዳዮችን አስመልክቶ በሰጡት መግለጫ የህግ የበላይነት ማስፈን የትግራይ ህዝብና መንግስት የሚፈልጉትና የታገሉለት ዓላማ ነው ብለዋል። በዚህ መሰረት እንደ ኢሃዴግ በተካሄደ ግምገማ የህግ በላይነት ለማስፈን ሊሰራ እንደሚገባ መግባባት ላይ ተደርሷል ብለዋል። በውይይቱ የሚወሰድ እርምጃ አስተማሪን ሁሉም ድርጅቶችና ክልሎች የሚያካልል ህግንና ማስረጃ መሰረት ያደረገ ሊሆን እንደሚገባም ተወያይተንበታል ብለዋል። ችግር ፈጥሯል ተብሎ ሁሉም መያዝ ሳይሆን ሆን ብሎ ችግር የፈጠረ አካል በመርመራ ተንተርሶ ሊጠየቅ ይገባል ሲሉም ገልጿል። ካሁን ቀደም በወንጀል የተያዙ ዴሞክራሲ ለማስፈን ሲባል ከእስር መለቀቃቸው የሚታወስ ነው። አሁንም ለህግ ልዕልና ሲባል የሚጠየቁ አካላት ወንጀል ሰርተውም ቢሆን ምህረቱን አያካትታቸውም ወይ ብለን በኢሃድግ መድረክ ተወያይተንበታል ሲሉም አክሏል። በሙስናና ሰብአዊ መብት ጥሰት በፌደራል መንግስት ተጠርጣሪዎች በቁጥጥር ስር የመዋል እንቅስቃሴ ሲጀመር የትግራይ መንግስት የፍርድ ቤት ትዕዛዝ የወጣባቸውን ስርዓት በተከተለ መልኩ አስረክበዋል ብለዋል። ምህራን ሀብኦ ሰብ ክልሎና ይፈልን ይትራፊያና ፖሊስ ቁጥጥር አቲፍ ተአሊሽውን ተደሊውን ማለት እኛ የምንደብቀው ሰው አይኖርም። እንኳ በፖሊስ ቁጥጥር ስር የዋለ ተፈልጎም ወደ ፍርድ ቤት መቅረብ አለበት። ያጠፋ ከሆነ በጥፋቱ ይቀጣል፣ ንጹህ ከሆነም ነጻ ይወጣል። ትክክለኛ እርምጃ ነው የተወሰደው። እንደ ኢሃዴግ ስለ ህግ ልዕልና ውይይት በተካሄደበት ጊዜ ሂደቱን ፖለቲካዊ እንዳይሆን ስምምነት እንደነበረ ጠቅሰው አሁን ግን ሜጀር ጀነራል ክንፈ ዳኘው ቁጥጥር ስር በዋሉበት ጊዜ በካቴና መያዝን ተችተዋል። የአገር ውስጥ መገናኛ ብዙሃንም የፍርድ ሂደቱ ገና ሳይከናወን እንደ ወንጀለኛ እየገለጿቸው ነው ብለዋል። ይህም ስርዓቱን የጣሰ አካሄድ ነው ብለዋል ዶክተር ደብረጽዮን። ከሄሊኮፕተር ሞራድስ ተአሲርካ በካቴና ምሳና አይተታፈሰ በካቴና አስረህ ከሄሊኮፕተር ማውረድ ትክክል አይደለም። ከኛ ጋር አልተታኮሰም፣ አልረበሸም። በሰላም የተያዘ ሰው ነው። ወደ ካቴና ለማስገባት ምክንያት የለም። ከዚያ በኋላም ፖለቲካ ተጀምሯል ነው የምንለው። በሰላም የተረከበውን ሰው ወደ ህግ በሰላም ማስረከብ ነው የህግ የበላይነትን እናስከብር ያልነው። ተበርዟል። የትግራይ ክልል እንደጀመረው አይደለም የቀጠለው። በትግራይ በኩል ጥሩ ጅምር ነበር። በስርዓቱ መሰረት ትዕዛዝ አክብሮ ፈጽሟል። አሁን እየታየ ያለው ግን በህግ ሳይሆን በመሰለህ ነው እየተካሄደ ያለው። የመሰላቸውን የፖለቲካ ስራ መስራት ነው የያዙት። ስለዚህ ይህን አንቀበልም። ህግ የሚጥስ አካሄድ ነው። ተጠርጣሪ መልስ ሊሰጥ ይገባል። እነሱ ግን ሂደቱን ሳይከተሉ ፍርዱ በሚዲያ ነው የሆነው። ስለዚህ ፍርድ ቤት የምትሄደው ለውሳኔ ነው ማለት ነው። የተፈጸመው ችግር ተቋማዊ ነው ከተባለ ሌሎችም መጠየቅ አለባቸውም ብሏል። ብትካል ንራእይ እዚ ትካል እዩ ናይ ትግራይ ትካል ኣይኮነ ትሰውን ትግራይ ወኪል ኣይኮነ እናዋ ዘሎ ይህንን በተቋም እንየው። የትግራይ ተቋም አይደለም። በተቋሙ የሚወሰድብንም ትግራይን ወክሎ አይደለም። ኢትዮጵያዊ ነው። የኢትዮጵያ ስራ ሊሰራ ነው እዚያ የተመደበው። በዚያ ነው የሚለካው። ሌላው ከዚህ ለማምለጥ ነው እየሮጠ ያለው። ይህንን ልትረዱ ይገባል። እኛ የለንበትም የሚባልበት ሁኔታ አይደለም ያለው። እስከ ጠቅላይ ሚኒስትሩ ሁሉም በስርዓቱ ውስጥ ሆኖ መታየት አለበት ብለዋል። በአሁኑ ጊዜ ትግራይን የማንበርከክ ስራ ነው እየተካሄደ ያለው ያሉት ዶክተር ደብረጽዮን የውጭ እጅ አለበትም ብለዋል። እና ናይ ደጋ ሀይል እውን ኣሎ ኢና ንብል ሕዚ ምስሩ ገና ናይ ሕጊ ተባሂላ ጥራሕ እውን ኣይኮነትን ክንን ንወስዳ እኛ የውጭ ኃይልም እጁ አለበት ነው የምንለው። የሕግ ብቻ ተብሎ አይወሰድም። በዚህ ጉዳይ የውጭ ጣልቃ ገብነትም አለ። ስለዚህ የፖለቲካ ሂደቱንም ይጨምራል ማለት ነው። በፖለቲካ የውጭ ጣልቃ ገብነት አለው ስንል ትግራይን ለማጥቃት በተያዘ መንገድ ማለታችን ነው። ሆነም ዶክተር ደብረጽዮን የውጭ እጅ ስላሉት ምንም ማብራሪያ አልሰጡም። የአገር ውስጥ መገናኛ ብዙሃን ጉዳዩን እየዘገቡት ያለው መንገድና በተጨማሪም የህግ ሂደቱን ፖለቲካዊ መልክ መያዙን እብደት ነው ሲሉ ገልጸውታል። ይህንንም አንቀበለውም ብቻ ሳይሆን ሊስተካ